በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች መመናን እንደምታወቀው አሁን ባለው ወቅታዊ ሁኔታ የተነሳ በቤተክርስቲያን ተገኝተን አገልግሎቶችን መከታተል ባለመቻላችን የደብራችን የሚዲያ ክፍል ሁሉንም አገልግሎቶች ከቤት ሆናችሁ እንድትከታተሉ በዩቲዩብ ቻናላችን ላይ እያስተላለፈ ይገኛል። በዚህ መሰረት ሁሉንም መርሃ ግብሮች ከቤት ሆናችሁ ለመከታተል ያስችላችሁ ዘንድ የዩቲዩብ ቻናሉን ሰብስክራይብ በማድረግ እንዲሁም የደውል ምልክቱን በመጫን ሁሌም መልእክት እንዲደርሳችሁ ማድረግ ትችላላችሁ። ይህንንም ለማድረግ ቀጣዮቹን ሂደቶች በቅደም ተከተል ይፈጽሙ። በመጀመሪያ በስልካችን ወይም በላፕቶፕ ላይ ዩቲዩብ ላይ እንገባለን። ዩቲዩብ ላይ ከገባን በኋላ የመፈለጊያ ቦታው ላይ ሄደን EOTC ሙኒክ ብለን እንፈልጋለን። ይህንን ስንፈልግ የደብራችን የዩቲዩብ ቻናል ይመጣል። ይሄኛው ማለት ነው። ይሄ ከመጣልን በኋላ ሰብስክራይብ እናደርጋለን ማለት ነው። ሰብስክራይብ የሚለውን በመጫን ሰብስክራይብ ለማድረግ የዩቲዩብ አካውንት ያስፈልጋል። የዩቲዩብ አካውንት ለመክፈት ደግሞ የሚያስፈልገው ጂሜል ብቻ ነው። ጂሜል ያለው ማንኛውም ሰው ዩቲዩብ ውስጥ ሎጊን ማድረግ ይችላል። ሰብስክራይብ የሚለው ላይ ክሊክ ስናደርግበት ሰብስክራይብ ይሆናል ማለት ነው። ይሄም ማለት የዩቲዩብ ቻናልን ተከታዮች ሆነናል ማለት ነው። በዩቲዩብ ቻናሉ ላይ የሚለቀቁ አዳዲስ ቪዲዮዎች ሲመጡ መልእክት እንዲደርሰን ከሰብስክራይብድ ከሚለው አጠገብ ያለውን ደውል በመጫን ኖቲፊኬሽን እንዲደርሰን ማድረግ እንችላለን ማለት ነው።